ይህ መረዳት የዚማን ውስጥ ሚስጥር መግለጥ የሚለው ትምህርት ሶስተኛው ክፍል ነው እዚህ ጋር የምንነጋገረው ስለ ጂዚያ ታክስ ስለ ተግባራዊ ሲደረግ ስለነበረበት ሁኔታ ነው ጂዚያ የሚለው ቃል ጂዛ ከሚል ቃል የመጣ ሲሆን ቤዛ ወይንም ለአንድ ነገር የሚከፈል ማካካሻ የሚል ትርጉም አለው በአረቦች በተዘጋጁ መዝገበ ቃላት ውስጥ በተቀመጠው ፍቺ መሰረት ይህ የካሳ ክፍያ ነው ሌን በተባለ ሊቅ ነጻ ከሆነ ሙስሊም ያልሆነ ሰው የሚወሰድ ታክስ ባሪያ ያልሆነ ማለት ነው ውል ሲያጸድቁ በሙስሊም መንግስት የሚፈጸም እጅ የመስጠታቸውን ውል ልጥበቃቸው ዋስትና የሚሆን ላለመገደላቸው ካሳ የሚሆን ተብሎ ተተርጉሟል የዚህ ክፍያ ትርጉም ይህ ነው ጭንቅላታችሁን ለማቆየት የምትከፍሉት ክፍያ ነው እንደ አመታዊ ግብር በዚማዎች ላይ የተጣለና በእያንዳንዱ ለአቅም አዳም የደረሰ ወንድ ዚማ የሚከፈል ነው ለአቅም አዳም የደረሱ ወንዶች የሚከፍሉበት ምክንያት በጂሃድ ወረራ ጊዜ ሕይወታቸው በነፃ የሚቀጠፍ ስለሆነ ነው ሴቶችና ህጻናት መገደል እንደሌለባቸው ይታሰባል እስልምና አንዳንድ ሰዎች ከመገደል ነፃ እንደሆኑ ለይቶ ሲናገር ከጂዚያ ታክስ ነፃ የሆኑትም እነዚሁ ሰዎች ናቸው ተጨማሪ ታክስ መክፈል ያለባቸው ሰዎችና በተማረኩ ጊዜ የዓለምንም ጥያቄ የሚገደሉት ሰዎች አንድ ናቸው ስለዚህ ታሊባንን የምትዋጉ ወንዶች ብትሆኑ በእስልምና ህግና የጦርነት ደንቦች መሠረት የእስልምና የጄኔቫ ስምምነት መሰረት ወንዶች ከሆናችሁ በተማረካችሁ ጊዜ ትገደሉ ትችላላችሁ ገንዘቡ ለሰላማዊ ማህበረሰብ ጥቅም ይመደባል ይህ በአገሪቱ ውስጥ የሚገኙትን ዜጎች ህይወት ለማሻሻል ወይንም ድልድዮችን ለመገንባት ጥቅም ላይ የሚውል ገንዘብ አይደለም ሙስሊሞችንና የእስልምና እንቅስጋሴ ለመርዳት የሚሆን ነው ጂሲያ የሚለው ቃል ካሳ የሚል ትርጉም አለው አልፈይሽ በቃላት ትርጉም ላይ የሚያተኩራ ተታጽፏል እንዲህ አለ ጂስያ ለደማቸው ማርኪያ ነው ይባላል ላለመገደላቸው ዋስትና የሆነ ዘንድ አላማው የግድያና ባርነት ግዴታዎችን ለመተካት ነው ለሙስሊሞች ጥቅም ነው ወጅብ ማለት ግዴታ የሆነ መተኪያ ነው ይህ ሰው እያለ ያለው ሙስሊሞች ሙስሊም ያልሆኑትን ሰዎች የመዋጋት የመግደልና ባሪያ የማድረግ ግዴታ አለባቸው ነገር ግን ሙስሊም ካልሆኑት ግብርን በመሰብሰብ ከጂዚያ ግዴታ ነጻ ሊሆኑ ይችላሉ ነው ስለዚህ ልውውጥ አለ ሙስሊም ለኪሳራ የሚዳረግበት ምክንያት ጠላታችሁን ከገደላችሁት ሚስቱና ልጆቹ የእናንተ ባሪያዎች ስለሚሆኑ እንዲሁም የእርሱ ንብረት የእናንተ ንብረት ስለሚሆኑ ስለዚህ እርሱን ባለመግደላችሁ ምክንያት ኪሳራ ደርሶባችኋል ማለት ነው እነርሱን ባለመግደላችሁ ምክንያት ስለተጎዳችሁ ለዚያ ጉዳት ካሳ ሊከፍሏችሁ ይገባል ለዚህ ነው የካሳ ክፍያ የተባለው በሚደንቅ ሁኔታ ከሁለተኛው የዓለም ጦርነት በኋላ ጀርመን ካሳ ከፍላለች የመጨረሻ ክፍያቸውንም በቅርቡ እንደፈጸሙ ሰምቻሉ በዚያ ጦርነት ውስጥ ችግር ፈጣሪዎቹ እነርሱ ስለነበሩ ነው ጂዚያን ይህንን የግብር ክፍያ ለመረዳት ጂዚያ የሚከፈልበትን የአከፋፈል ስርዓት ማየት አስፈላጊ ነው ወንዶች በአመት አንድ ጊዜ ይከፍላሉ በክፍያ ዕለት ይህ በ 15 ክፍለ ዘመን በሙስሊም የሕግ አዋቂ የተዘጋጀ ገለጻ ነው ዚማዎች በአደባባይ መሰብሰብ አለባቸው በዝቅተኛውና ቆሻሻ በሆነው ቦታ ላይ ቆመው መጠበቅ አለባቸው ሕጉን የሚወክሉት ባለሥልጣናት እስላማዊውን ሕግ ማለት ነው ከነርሱ በላይ በመቀመጥ እነርሱንና ሌሎችን የሚያስፈራራ አቀራረብ ሊኖራቸው ይገባል ይህም አላማችን ንብረታቸውን የምንወስድ በመምሰል እነርሱን ማዋረድ ነውና ስለዚህ ልክ በጂሃድ ጊዜ እንደሚሆነው ሙስሊሞች እነርሱን የሚዘርፉ ያስመስላሉ ከእነርሱ ጂዚያን በመቀበልና እንዲሄዱ በማድረጋችን ምክንያት ውለታ እንደዋልንላቸው ይገነዘባሉ ከዚያም ክፍያውን ሲፈጽሙ አንድ በአንድ እንዲደፉ መደረግ አለባቸው ሲከፍሉ ሳሉም ዜማው ይመታል አንገቱ ላይ ይመታል በዚህም ምክንያት ከሰይፍ ማምለጡን ለማመልከት ወደ ጎን መገፍተር አለበት የጌታ ጓደኞች መሐመድ ማለት ነው የመጀመሪያዎቹን የመጨረሻው ትውልዶች ከሃዲዎች ለሆኑ ጠላቶቻቸው ማሳየት የሚገባቸው ጸባይ ነው ኃይል ያላ የመልእክተኛውና የአማኞች ነውና ይህ ከሞሮኮ የተገኘ ነው አንገት ላይ መመታት የመሴፍ ምልክት ነው እኔ ይህንን ስርዓት በማጥናት ከብዙ የተለያዩ ሀተታዎች የስርዓቱን ገለጻዎች ሰብስቤ ያለው በዮርዳኖስ ንጉሣውያን ቤተሰብ የተዘጋጀ ትልቅ ድኅረ ገጽ አለ ይህ በቁርአን ላይ በአብዛኛው በአረብኛ የተዘጋጁ ከሐምሳ በላይ ሀተታዎችን ይዟል በሱራ 929 ላይ የተጻፉትን ሁሉንም ማተታዎች ተመለከትን ከእነርሱና ከሕግ መጻሕፍት መረጃዎችን አንድ ላይ ሰብስብ ያለው ክፍያው የተወሰኑ ገጽታዎች የሚከተሉት ናቸው ዚማው እየጋለበ ሳይሆን በእግሩ እየሄደ ወደ ቦታው መምጣት አለበት አንዳንዶች በእጁና በጉልበቱ እየሄደ ይላሉ ተቀባዩ ሲቆም እርሱ በመቀመጥ ክፍያውን ይፈጽባል። ተቀባዩ ከእርሱ በጣም ከፍ ብሎ ይቀመጣል ዚማው ክፉኛ ይወዘወዛል እንዲርበተበትም ይደረጋል ይዋረዳል ሙስሊም በእጁ ላይ ጅራፍ ሊይዝ ይችላል ዜማው እንዲከፍል ይታዘዛል ሁሉም ሰው ለምን እንደተገኘ የሚያውቅ ቢሆንም ማለት ነው ይመታል ልብሱን በመያዝ ወይንም አንገቱ ላይ የታሰረውን ገመድ በመጎተት ቁሮሮ ተይዞ ወደፊት እንዲደፋ ይደረጋል ምርኮኞቹን ስትይዙ የምታደርጉት ይህንን ነው ገመድ በአንገታቸው ላይ በማሰር ጎትታችሁ ልትደፉ ትችላላችሁ ስለዚህ ሊገደለ እየተወሰደ እንዳለ ምርኮኛ ነው ማለት ነው ማጅራቱ ላይ ወይንም ደግሞ አንገቱ ላይ ይመታል እነዚህ ሰዎችን የመሰየፍ ሁለት መንገዶች ናቸው እዚህ ጋር ማጅራት ላይ በሰይፍ በኃይል መምታት ወይም ጉሮሮን መቁረጥ ማለት ነው ጢሙ ተይዞ ይጎተታል ሰዎችን ስትሰይፉ የምታደርጉት ሌላው ነገር ጢማቸውን ይዞ መጎተት ነው ራሱ ላይ ቆሻሻ ሊወረወርበት ይችላል ሙስሊም የዚህ ማንገት ላይ ሊቆም ይችላል የዚህን ስርዓት ገለጻዎች ከአስረኛው ክፍለ ዘመን ጀምሮ እስከ 2 ክፍለ ዘመን ድረስ መከታተል ችያለሁ ከፋርስ ሶሪያ አናቶሊያ ወይም ቱርክ አንዳሉሽያ ሞሮኮ ግብፅ የመን በማእከላዊ ኢስያ ቡኋራ ባግዳድና አልጄሪያ በሰሌዳው ላይ ያሰመርኩባቸው ሁሉ ከሞሮኮ የተገኙ ናቸው ሞሮኮ የተገለጸችው በአፍሪካ ጠረፍ ላይ መርከቡ ስለተሰባበረ በሞሮኮውያን ባሪያ በተደረገ አሜሪካዊ የመርከብ ካፒቴን ነው በመጨረሻም ተቤዥቶ ስለ ጉዞ ማስታወሻ ጽፏል አይሁዶች በጂዚያ ስርዓት ውስጥ ሲያልፉ እንደነበር ገለጻ ሰጥቷል በዚያ ዘመን አይሁዶች ብቻ ነበሩ በሞሮኮ ውስጥ እንዲቀሩ የተደረገው ያ ከ 3 በኋላ ነው በ 19 ኛው ክፍለ ዘመን ጣልያናዊ አይሁድ ሞሮኮን ሲጎበኝ ሳለ አይሁዶች በዚህ ስርዓት ውስጥ ሲያልፉ ማየቱን ጽፏል እኔም አይሁዳዊ በመሆኔ ምክንያት በዚያ ውስጥ ማለፍ ነበረብኝ ብሏል ያንን ፈጽመውበታል ባለመታዘዙም ምክንያት ማጅራቱ ላይ ሁለት ጊዜ መተውታል ስለዚህ እስከ 19ጠነኛው ክፍለ ዘመን ድረስ የተዘገበ ሲሆን በሞሮኮ ቱኒዚያና የመን ውስጥ እስከ 20ኛው ክፍለ ዘመን ድረስ ነበረ እስከ 50 ድረስ በአፍጋኒስታን ውስጥ መኖሩ ተጽፈዋል። ከቅርብ ዓመታት ወዲህ ምን እየሆነ እንዳለ ኋላ ላይ እናገራለሁ በነገራችን ላይ ሥርዓቱ ምዕራባውያን አገራት ሙስሊም አገራትን በመውረራቸው ምክንያት ወይንም ደግሞ ጫና ስላሳደሩባቸው ሊቀር ችሏል ነው የቀረው ወራሪው ዊልያም ኢንግላንድን ከወረረ በኋላ ሁሉንም አንግሎ ሳክሶኖች በየመንደሮች ውስጥ በሰልፍ በመቆም ልባቸው አካባቢ የመወጋት ምልክት እየተደረገባቸው ግብር ቢከፍሉና ይህ አይነቱ ተግባርም ከ1066 ጀምሮ ላሉት 400 ዓመታት ቢቀጥል ኢንግላንድ በውጭ ኃይል ስትወረር ብቻ ይህ ተግባር ቢቆም ብላችው እስኪ አስቡ ይህ ስርዓት ለዚህን ያህል ጊዜ ነው በሙስሊም አገራት ውስጥ ተግባራዊ ሲሆን የኖረው ይህን ረጅም የሆነውን ጊዜ ነው እየተመለከተን ያለ ነው በጣም ግዙፍ ነው ይህ የሞት ስርዓት ነው ሕጋችሁን ከጣስኩኝ ግደሉኝ የማለት ስርዓት ነው ልቤን ሰንጠቃችሁት ልሙት የማለት ስርዓት ነው በቃል ኪዳኑ እንደ ታሰራችሁ ለመግለጽ በሞት ስርዓት ውስጥ የምታልፉበትና ከስምምነቶቹ መካከል አንዱን ብትጥሱ ጭንቅላታችሁ የሚቆረጥበት የደም ቃል ኪዳን ተብሎ የሚጠራው ነው ይህ ትልቅ መንፈሳዊ ኃይል ያለው ስርዓት ነው እንደ መተት የቻይና እምነቶችና ሌሎቹ ሌሎች ወንድማማች ተብሎ የሚታወቁት እምነቶች አባላቶቻቸውን ዝም የሚያሰኙበት እንዲህ አይነት የሞት ስርዓቶች አሏቸው በክርስቲያናዊ አገልግሎት ውስጥ እንዲህ አይነት ስርዓቶች በጣም ጠንካራ ስነ ልቦናዊ ተጽዕኖ እንዳላቸው እንደርስበታለን የ የ18ኛው የሆነው ኢብን አቢጃህ ሱራ 9 ላይ አስተያየት ሲሰጥ ያለውን ስነ ልቦናዊ ጫና አብራርቷል እንዲህ አለ ዚማው ነፍሱን በፍላጎቱ ለሞት አሳልፈው እንዲሰጥ ይታዘዛል ከሁሉም በላይ ለሕይወት መሪነትና ለክብር ያለውን ፍቅር መግደል ያስፈልገዋል ዚማው የነፍሱን ጥማት መለወጥ አለበት ሙሉ በሙሉ እስኪገዛ ድረስ ነፍሱን መሸከም ከምትችለው በላይ ማስጨነቅ አለበት ከዚያ በኋላ መሸከም የማይችለው ነገር አይኖርም ለጭቆናና ለኃይል ጥቃት ግዴለሽ ይሆናል ድህነትና ሀብት ለእርሱ አንድ ይሆናል ሙገሳና ንቀት ለእርሱ አንድ ይሆናል መከልከልና መስጠት አንድ ይሆንበታል ማግኘትና ማጣት አንድ ይሆንበታል ስለዚህ ሁሉም ነገር አንድ ሲሆን ይህ ለመም ውርደትና ስቃይ ግዴለሽ የሚሆንበት ጊዜን በመገዛት ከእርሱ የሚፈለገውን ነገር ማቅረብ ይችላል እያለ ያለው ነገር የዚህ ስርዓት ዓላማ ሙስሊም ያልሆኑትን ሰዎች ቅስም ሙሉ በሙሉ በመስበር ገንዘባቸውን ሚስቶቻቸውን ወይንም የምንፈልገውን ማንኛውንም ነገር ስንጠይቃቸው ያለ ምንም ተቃውሞ እንዲሰጡን ያደርገዋል ነው ለራሳቸው ምንም አይነት ፍላጎት አይኖራቸው ቅስማቸው ሙሉ በሙሉ ይሰበራል የሶሪያ ህተታ ሰጪ የሆነው አልአሉሲ እንዲህ አለ እነርሱን ባሪያ ማድረግ የተፈቀደ እንደሆነ እናውቃለን። ባሪያ የሆነ ማንኛውም ሰው ደግሞ ጂዚያ ይጠበቅበታል ምክንያቱም ሁለቱም ማለትም ባርነትና ጂዚያ ነፍሱን መንጠቀን ያካትታሉና የባርነት ሁኔታ ግልጽ ነው ምክንያቱም ሁላችንም ከባሪያዎች እንጠቀማለንና ጂዚያን በተመለከተ ከሃዲው ከሚያገኘው የሚያመጣው ነው የሚኖረው ደግሞ በሚያገኘው ነው ስለዚህ የሚያገኘውን ለሙስሊሙ ሲሰጥ ነፍሱን ከመውሰድ ጋር እኩል ነው የሚሆነው ለመኖር የሚፈቀድለት ከዚያ የተነሳ ነውና ስለዚህ ይህ መሠረታዊ የሆነ ስነ ልቦናዊ ጫና አለው የጂዚያ ክፍያ ሥርዓት የአንድን ሰው ነጻነት ማጥፋትን ትዕምርታዊ በሆነ መንገድ ያመለክታል እንዲሁም ሕይወታቸውንና የመኖር ፍላጎታቸውን ጭምር ይህ የዚህ ክፍል መጨረሻ ነው